2030 የፍሪላንሰር የሰው ኃይል ብዛት ከአንድ ቢሊዮን ያልፋል ተብሎ ይጠበቃል። እናንተስ የራሳችሁ አለቃ፣ የራሳችሁን ስራ ራሳችሁ ማኔጅ ማድረግ የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። ሰላም የቻናላችን ቤተሰቦች፣ ናቲ ተፈሪ ነኝ። በዚህ ቻናል ላይ አሪፍ ቁም ነገር አዘል ቪዲዮዎች ለእናንተ እናቀርባለን። እንደዚህ አይነት ቁም ነገር አዘል ቪዲዮዎች የምትፈልጉ ከሆነ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ዛሬ የምናየው ፍሪላንሲንግ ምንድን ነው የሚለውን ነው። ፍሪላንሲንግ ማለት ከአንድ ስራ ኦር ከአንድ ድርጅት ብቻ ሳንሰራ ከተለያዩ ድርጅቶችን የተለያዩ ክላይንቶችን ይዘን በራሳችን ሰዓት በራሳችን ፕሮግራም በጀት አውጥተን ምንሰራው ስራዎች አጠቃላይ የፍሪላንስ ዘርፍ ነው። ሶ ግዴታ አንድ ፕሮጀክት መያዝ አይጠበቅብንም፣ ኦር አንድ ክላይንት ብቻ መያዝ አይጠበቅብንም። እስከቻልነው ድረስ እኛ አቅሙ እስካለን ድረስ የራሳችን አለቃ ሆነን የራሳችን ፕሮግራም እስኬጁል አውጥተን ስራዎችን እየተቀበልን መስራት እንችላለን። ስራው ምንም አይነት ሊሆን ይችላል፣ ምክንያቱም የሚሰራው ዘርፍ እስኪሉ ይወስኗል። ለምሳሌ ምን አይነት እስኪሎች አሉ እንደዚህ አይነቶች ልንሰራ የምንችለው ካልን፣ ለምሳሌ ቪዲዮ ኤዲቲንግ ሊሆን ይችላል፣ ግራፊክስ፣ ማርኬቲንግ፣ ኤስኢኦ ማርኬቲንግ፣ ዳታ ኢንተሪ፣ ኢሜል ማርኬቲንግ፣ ፕሮግራሚንግ፣ ፍሮንቲንድ፣ ባኪንድ፣ የተለያዩ ዘርፎች አሉ። በእኛ ስኪል የተወሰነ ግን እንደፈለግን ኦፍላይንም ሆነ ኦንላይን መስራት እንችላለን። ኦፍላይን ሲሆን ከተለያዩ ክላይንቶች አጠገባችን ከምናገኘው ኦፍላይን ስለሆነ አጠገባችን ከምናገኘው ሰዎች ተቀብለን ስራዎችን እቤታችን እየሰራን ማስረከብ እንችላለን። ሶ ይሄኛው ብዙ አይነት ካፓሲቲ አይጠይቀንም። ያ ማለት ግዴታ ፋንሲ የሆነ ኢንተርኔት ምናምን አይጠይቀንም፣ ምክንያቱም እዛው ነው። ትንሽ በትንሽ ኢንተርኔት ዳውንሎድ እያደረግን የምንፈልገው ነገር አሴቶችን እየተጠቀምን ማስረከብ ስራውን ዲሊቨር ኳሊቲ ሃይ ኳሊቲ ኳንቲቲንም ኳሊቲንም ጠብቀን ማስረከብ እንችላለን። ኦንላይን ሲሆን ደግሞ ኢንተርናሽናል ስለሆነ ግዴታ ኢንተርኔት በደንብ ያስፈልገናል፣ ኮሚኒኬሽን ለማድረግ በደንብ ዘንድ ደግሞ ፋይሎችንም ለመላላክ። እዚህ ኦፍላይን ሲሆን ሄደን በፍላሽ ባርዲስ ልንሰጥ እንችላለን። በኦንላይን ሲሆን ግን ኢንተርኔት ያስፈልገናል ፋይል ለመላላክ። ስለዚህ ባለን ስኪል ስራዎችን መስራት እንችላለን። አሁን ደግሞ ስለ ፍሪላንሲንግ ጥቅምና ጉዳቶቹን አብረን እናያለን። ሶ በመጀመሪያ ፕሮግራም፣ ሶ እንዴት ነው ፕሮግራማችን ስኬጁል ማድረግ የምንችለው ነው። ሶ አንድ ከክላይንት ስራ ከተቀበልን በኋላ እኛ በምንፈልገው ሰዓት በምንፈልገው ጊዜ መስራት እንችላለን። ሶ ዊኬንድ ላይ መስራት እንችላለን፣ አለመስራት እንችላለን። የአመት በዓል ቀን መስራት እንችላለን፣ አለመስራት እንችላለን። ሶ ፕሮግራማችንን እኛ እንደምንፈልገው ነው ስኬጁል የምናደርገው ማለት ነው። ሶ የራሳችሁ አለቃ ናችሁ፣ ማንም የሚያዛችሁ የለም። ስለዚህ ዋናው ስራውን ዲሊቨር አድርጉት እንጂ በፈለጋችሁ ሰዓት መስራት ትችላላችሁ። ሁለተኛው የትም ቦታ ሆናችሁ መስራት ትችላላችሁ። ቦታ ስንል አሁን ቤታችሁ ሆናችሁ መስራት ትችላላችሁ። ቫኬሽን ዞር ዞር እያላችሁ የተዝናናችሁ መስራት ትችላላችሁ። የትም ቦታ ብቻ መስራት ትችላላችሁ። ተኝታችሁን ቆማችሁ እየተዝናናችሁ መስራት ትችላላችሁ ማለት ነው። ሌላኛው ወጪ ነው። ወጪ በጣም ቆጠብ ትችላላችሁ ፍሪላንሰር ከሆናችሁ። ሶ እንዴት ነው ወጪያችሁ የምቆጥቡት? ምን ወጪ ያስወጣችኋል ለሚለው ትራንስፖርት አንደኛው ትራንስፖርት ነው። ሶ ጠዋት ነሳችሁ ታክሲ ይዛችሁ ተሰልፋችሁ የምትደርሱበትን ያለው የትራንስፖርት ወጪያችሁን የቤታችሁ ስትሰሩ ግን መቆጠብ እሱን ትችላላችሁ። ከዛ በተጨማሪ ደግሞ ምግብ ባይ ዲፎልት ቤታችን የምንበላው ምግብ አለ። ውጭ ስንወጣ ግን ሞር ተጨማሪ አላስፈላጊ ወጪ ነው መብላት አለብን። ሁላችንም ግን አላስፈላጊ ወጪዎችን እንቆጥባለን። አራተኛ ልምዳችሁ ከዲግሪያችሁ የበለጠ አስፈላጊ፣ ምክንያቱም ዲግሪ ሊኖራችሁ ይችላል፣ ዲፕሎማ፣ ማስትሬት፣ የተለያዩ ነገሮች ሊኖራችሁ ይችላል። ግን እዚህ ኦንላይን ስራ ላይ ስትመጡ ከዚህ በፊት ምን ሰርታችኋል ኤንድ ምን መስራት ትችላላችሁ የሚለው ነው የሚታየው። ስለዚህ ልምዳችሁ ከዲግሪያችሁ የበለጠ አስፈላጊ ነው። ሶ ፖርትፎሊያችሁ በደንብ አድርጋችሁ ማስተካከል ይኖርባችኋል። ከዚህ በፊት ይህን ሰርቻለሁ፣ ይህ ችሎታ ላይ ብላችሁ የምታሳዩት ነገር መኖር አለበት። አምስተኛው ደግሞ ምንም ስራ ገደብ የለውም። ያ ማለት እኔ ሃንድል ማድረግ እስከቻልኩት ፕሮጀክት ሃንድል ማድረግ እችላለሁ። ሶ ድርጅቶችን ሁለት ሶስት እናንተ ሃንድል ማድረግ እስከቻላችሁ ድረስ መቀበል ትችላላችሁ። ግዴታ በቃ ለአንድ ሰው ነው የተቀጠራችሁት፣ ለዚህ ሰዎች ብቻ ነው የምትሰሩት የሚባል ነገር የለውም። ስለዚህ እስከቻላችሁት ለድርጅትም ለግለሰብም እስከቻላችሁ ድረስ እናንተ ሃንድል ማድረግ እስከቻላችሁት መቀበል ትችላላችሁ። መርሳት የሌለባችሁ እዚህ ላይ ግን መስራት እችላለሁ ብላችሁ ከአቅማችሁ በላይ ተቀብላችሁ ኳሊቲና ኳንቲቲን ማመጣጠን ላትችሉ ይችላላችሁ። ስለዚህ እዚህ ላይ በደንብ ተጠንቀቁ። ግዴታ የምትችሉትን የአቅማችሁ መቀበል ወይም አንድም ለሶስት ስራዎችን መያዝ ትችላላችሁ ማለት ነው። ይህን ስለ ጥቅሙ ካወራን አሁን ምን ምን ጉዳቶች አሉትን የሚለውን እኔ የመጀመሪያው ስራችሁ ላይ ምንም አይነት ዋስትና የላችሁ። ዋስትና የላችሁም ስንል ምን ማለታችን ነው? አንድ ፕሮጀክት ተቀብለን እየሰራ ባለ ጊዜ ቀጣይ ፕሮጀክት ይኑር አይኑር ምንም አይነት ዋስትና የለን። ስለዚህ ለዛ ነው ሁለት ሶስት አራት ክላይንቶች ምን ይዘው ካለበለዛ ግን አንድ ስራ ብቻ ይዛችሁ እሱ እንዳለቀ ቀጣይ ይኑር አይኑር ዋስትና የላችሁ። ግን አንድ ድርጅት እየሰራችሁ ከሆነ አንድ ፕሮጀክት ጨርሳችሁ ካስረከባችሁ ሌላ ስራ ከመጣ ሰየው
ሰራላችሁ ካልመጣደም እስከመጣ ተበቃችሁ ሰራላችሁ ሶ ግን ደሞዛችሁ አይቀነስም ማለት ነው ስለዚህ እዚህ ጋር ግን ፕሮጀክቱ አልቆ ቀጣይ ፕሮጀክት ይኑር አይኑር ምን ማለት ዋስትና ይላችሁ ስለዚህ 2 3 4 ክላይንቶች ምን ይዘው ለዛ ነው ሁለተኛው ደግሞ ስራ ካልሰራችሁ ምንም አይነት ገንዘብ አታገኙ ሶ ስራ ካልሰራችሁ ፍሪላንስ ወርድ ላይ ጆይን ስላረጋችሁ አካውንት ስለከፈታችሁ ምንም አይነት ብር አታገኙ መስራት አለባችሁ ፕሮጀክቶችን ተቀብላችሁ ከዛ ወጪ ፕሮጀክቶችን ተቀብለን ከሰራን በኋላ በሰራነው ልክ ነው ሊከፈለን የሚችል የፍሪላንስ ወርድ ላይ ግን አሁን ኦፍላይን አብዛኛው ቢሮ ገብተን እንሰራው አንድ ፕሮጀክት ተቀብለን ከሰራን በኋላ ሶ ታመን ብንቀር የሆነ ነገር ቢሆን ላይክ ደሞዛችን አለ ኮምፕሮማይዝ ተደርጎ ምናምን ደሞዛችን ይከፈላል ማለት ነው እዚህ ጋር ግን ሶ ከሰራን ፕሮጀክቱን ካቀረብን ይከፈላል ካላቀረባችሁ ደግሞ ማንንም እንትም ይላችሁ ነገር የለም ኮምፕሮማይዝ ማድረግላችሁ ነገር የለም ስለዚህ ስትሰሩ ብቻ ነው የሚከፍላችሁ ሶስተኛው ደግሞ ምንም አይነት ጥቅማ ጥቅም አታገኙም ሶ አሁን ኦፍላይን ሌሰን ሰራ ብዙ አይነት ጥቅማ ጥቅሞች እናገኛለን ከድርጅቶች ጥቅማ ጥቅሞች ይገኛሉ ኦንላይን ሌክን ስንሰራ ምንም አይነት ጥቅማ ጥቅም የለውም ለፕሮጀክት በተነጋገራችሁት ብር ፊክስድ ሊሆን ይችላል ሆልድ ሊሆን ይችላል በተነጋገራችሁት ይከፈላችኋል እንጂ ምንም አይነት ጥቅማ ጥቅም የምታገኙት ነገር የለም ማለት ነው ባይ ዲፎልት አንዳንዴ ቦነስ ሊኖር ይችላል እሱ ግን ኤክሰፕሽን አለ ከስንት አንዴ ነው የሚመጣው ስለዚህ ምንም አይነት ጥቅማ ጥቅም የለውም አራተኛው ደግሞ ፍሪላንሰሮች በጣም በበዙ ቁጥር ኮምፒቲሽን ይበዛል ስለዚህ እናንተ ያላችሁን ስኪል ደግሞ ሁሌ አፕዴት ማድረግ ይኖርባችኋል ማለት ነው ማርኬቱን ቢት አርጋችሁ እንድትወጡ ራሳችሁን አፕዴት ማድረግ ይኖርባችሁ እንግዲህ ፍሪላንሲንግ ምን እንደሆነ የፍሪላንሲንግ ጥቅምና ጉዳት ካየን አሁን ባለን ቴክኖሎጂ አሁን ባለን ሁኔታ የቤታችሁ ቁጭ ብላችሁ ሊሆን ይችላል ክላስ እየተማራችሁ ሊሆን ይችላል እየሰራችሁ ሊሆን ይችላል ሶ እንዴት አርጋችሁ ጆይን ማድረግ አለባችሁ ምን ቤኔፊት ታገኛላችሁ የሚለውን ትንሽ እናውራ ከኔም ላይፍ አንጻር ሶ ፍሪላንሲንግ ላይ ክላሳችሁን እየተማራችሁ የተለያዩ ስኪሎችን መውሰድ ይችላላችሁ ኦንላይን ላይ በጣም ብዙ አይነት ኮርሶች አሉ ዩቲዩብ ላይ ሊሆን ይችላል የተለያዩ ፍሪ ኮርስ የሚሰጡባቸው ሳይቶች አሉ ብር እንኳን ባይኖራችሁ ማለት ነው ስለዚህ በዛ ራሳችሁን ስኪል ከፍ ያደርጋችሁ የፍሪላንስ አለሙን ቀስ በቀስ ጆይን ማድረግ ትችላላችሁ ጊዜያችሁን የትምህርት ሰዓታችሁን ጥናታችሁን በማይጎዳ መልኩ ሰው የተለያዩ አነስም ቢል የተለያዩ ገንዘቦች እየሰራችሁ ራሳችሁን ለሆነ ነገር ሰፖርት ማድረግ ትችላላችሁ ስራው ላይም አለም ካላችሁ እንደዛው ነው ሶ ባንዴ መግባቱ ሊከብድ ይችላል የፍሪላንሲንግ አለሙ ምክንያቱም ስራችሁን ሙቭ አርጋችሁ ብዙ ነገር ነው ላይክ ስራችሁን ሙቭ አርጋችሁ ስትወጡ የተሰብ ያስተዳደራችሁ ሊሆን ይችላል የራሳችሁን ምትመሩበት ኑሮ ሊሆን ይችላል ሶ ዘላችሁ ባንዴ አይገባም የፍሪላንሲንግ አለሙ ሶ ክላይንት እንዴት ማውራት እንዳለባችሁ የፍሪላንስ ሳይቶች እንዴት እንደሚሰሩ ማውቂ ኖርባቸዋል ሶ እሱ ልታቁም ይችሉ ደግሞ በፕሮግረስ ባንዴ የሚታወቅ ነገር የለም ስለዚህ ሳይድ ጎን ለጎን ስኪል ራሳችሁ ላይ ኢንቨስት አርጋችሁ ራሳችሁ ላይ ተምራችሁ ኦንላይን ሊሆን ይችላል የተለያዩ እንትኖች ላይ ተምራችሁ ቀስ በቀስ ወደ ፍሪላንሲንግ አለም መግባት ትችላላችሁ ሶ የፍሪላንሲንጉ ፕሮፋይላችሁ ቤስድ ሲያደርግ የዛኔ ሙቭ ማድረግ ትችላላችሁ እስከዛ ግን የተለያዩ ክላሶችን ስኪሎችን ይውስራችሁ ከስራ አለም ላላችሁ ለትምህርትም ላላችሁ የተለያዩ ኢንካም ሳይዲን ካሚዮናቸዋል ዘን ዶኖታት ቢልድ ሲሆን ደግሞ በደንብ ፉድ ኢንካም ታገኙበት ማድረግ ትችላላችሁ ጀስት ኖቲስ ማድረግ ያለባችሁ ግን የፍሪላንሲንግ አለም በአንድ ይዘላችሁ የምትገቡበት አይደለም ሶ ላይክ ቤስድ እንዲያደርግ በአንድ ብር ስለማይገኝበት ስኪላችሁ አሪፍ መሆን አለበት ኮምፒቲሽን ብለናል ጉዳቶች ኮምፒቲሽን ስለሚኖር ስኪላችሁን ቢልድ ማድረግ አለባችሁ እዚህ ጋር ግን መርሳት የሌለባችሁ ስኪላችሁን ቢልድ ማድረግ አለባችሁ ስንል እኔ ፐርፌክት አልሆንኩም እኮ ገና ነኝ እንዴት አድርጌ ነው ላይክ ይበቃ ይሆን የኔ ስራ ክላይንት ይወደውን ብላችሁ አይደለም ሶ የሆነ ስኪል ካላችሁ እንዴት እንደምትሰሩት ካወቃችሁ ጀምሩት ሶ እዛው ላይ የገባችሁ ክላይንት አስተያየት ይሰጣል ሶ ካልተመቸው የነገር ይስተካከልልኝ ይሄ ነገር እንደዚህ ብሎ ስለሚሰጥ እሱን ፕሮሰስ እየጠበቃችሁ እያስተካከላችሁ ስራውን ማስተካከል ትችላላችሁ ማለት ነው ስለዚህ ፈርታችሁ አይ እኮ ገና ነኝ ስኪል ገና ነው ያላችሁ ወደኋላ እንዳትሉ ስለ ፍሪላንሲንግ ኤንኤል ካየን ዋና ዋና ፍሪላንሲንግ የምንሰራባቸው ሳይቶች እንዲሁም የትኛው ሳይት ለእናንተ ስኪል ፊት ያደርጋል የትኛው ሳይት ለእናንተ አሪፍ ገንዘብ ማግኛ ይሆናችኋል የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ እስከዛው ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ቴንክ ዩ ፎር ዋች